السلام عليكم ورحمة الله وبركاته، انديت ناتشو وديتوش وندموش ان شاء الله هاجراتشن سلام يرقلن، ان شاء الله هاجراتشن سلام يرقلن، هزباتشن سلام يرقلن، ሁሉንም በየቦታው ያሉትን ስደተኞች ሁሉ አላህ ለበሰላም ለሀገራቸው ያብቃቸው አላህ ይዘንልን። ወላሂ ከባድ ነው ያለንበት ሁኔታ በጣም ያሳዝናል። ኢንሻአላህ ለኩል ያለ አላህ ስብሃነ ወተዓላ ከችግር በኋላ ደስታ አለ እንደሚባለው ሁሉ ያው ይሄ ደግሞ እውነትም ነው። አልሐምዱሊላህ ከችግር በኋላ ደስታ አለ ኢንሻአላህ። ይሄ ነገር ለኛ በጣም ጥሩ ነው። ወደፊት ህልማችንን ውን እንድናረግና አላማችንን እንድናስተካክል ይረዳናል ብዬ ተስፋ አለኝ። ለምን የሰው ልጅ በተለይ ችግር ካልነካው የሀገሩን ሰላምነት፣ መረጋጋት፣ የሀገሩን ውድነትና የመኖሩን አላማ አያውቀውም ማለት ነው። በንቶ ፈንቶ በዋናነት የሆነ በማይረባ ነገር ጊዜያችንን ሰዓታችንን ሁሉ ነገራችን ጥልና የሆነ ሰዓት ላይ እንደዚህ ስንወቀጥ ወይም ደግሞ እንደዚህ ስን ብዙ ነገር ችግር መከራ ሲደርስብን ያኔ እንባነናለን ማለት ነው። ይሄ ለኛ ሪሳላም ነው። አንዳንዴ ምንም ህፃናት ቢጎዱም በየእስር ቤቱ ቢሞቱም ሰዎችን ቢንገላቱም ቢሰቃዩም ግን ኢንሻአላህ ይሄ ለኛ ትልቅ ትምህርት ነው ብዬ ዛሬ በቃ ካላስ የኔ ያክል እኛ ድህነት አይደል ያሰደደን፣ ድህነትን ደግሞ ሀገራችን ላይ መቅረፍ እንችላለን ማለት ነው። እንደዚህ ከተሰቃየን፣ ከተንገላታን፣ እንደዚህ ከተደበደብን፣ እንደዚህ ነገሮች እንትን ካላሉልን ኢንሻአላህ ትንሽ ልጅ ያው እንትን እየተጫወተ ድምፁ እየገባ ነው እና የወደፊት ህልማችንን ውን ለማድረግ ብለን ከሀገራችን ተሰደናል፣ ተለቀን መጠናል፣ አገር ለቀን መጠናል። አልሐምዱሊላህ አላህ ሱብሃነሁ ወተዓላ ይሄ ለኛ በቃ ትልቅ ሪሳላ ነው። አገራችን ገብተን ሄደን እዚህኛ ያሉችንም የወደፊት ረዥም እንትን ሳናቅድ የሆነች ነገር ይዘን ሀገራችን ላይ እንደዚህ ከሰራን፣ ከለፋን፣ ከሄድን የማይሳካልን ነገር የለም፣ የማይሆን ነገር የለም። ለሀገራችን አላህ በሰላም ያብቃን እንጂ ሀገራችን ላይ አልሐምዱሊላህ ለም አፈር አለን፣ ቆንጆ ውሃ አለን፣ ቆንጆ አየር አለን። ምን እንፈልጋለን? ከዚህ በላይ ምን እንፈልጋለን? ወላሂ እውነቴ ነው። ገጠር ያደጋችሁ ሰዎች በደንብ ታውቁታላችሁ። የገጠር ኑሮ በጣም ደስ ይላል፣ በጣም ያምራል። በቃ እኔ የልጅነቴ እንትን አሁን ድረስ ይናፍቀኛል። ልጅ ሁነን በጣም ጥሩ አእምሮ ነበረን፣ ጥሩ ፍቅር ነበረን፣ ጥሩ ሰላም ነበረን። ምንም ከዘመዶቻችን ከቤተሰቦቻችን ከሀገሮቻችን ብንጠላ እንኳ ዙረን ግን እንደዚህ እንገናኛለን። ዛሬ ግን ያለንበት እቃማ ያላቸው እንኳ ነፃነታቸው የላቸውም። እቃማ የሌላቸው ተደብቀው ነው። በዛ ላይ በሰው ሀገር አንዳንዶች ደሞዛቸው እየተቀሙ ነው። ገንዘባቸው ሳይሰጡ በሰዓት ደሞዝ አይሰጣቸውም። ተረግጠን ነው የምንኖረው። በነፃነት ግን አገራችን መኖር እንችላለን። ይህን ያክል የምንለፋ የምንሮጥ ከሆነ እንደዚህ አንገታችን ዝቅ ብለን የምንኖር ከሆነ አገራችን እንዴት መኖር ያቅተናል? ወላሂ እውነቴ ነው። በቃ እንሻአላህ የሆነ ነገር እንትን በሉ፣ የሆነ ነገር አስተካክሉ፣ የሆነ ነገር በቃ ትንሽ ነገር እንያዝና አገራችን ሂደን እንደዚህ በቃ ሰርተን እንደግ። እንሻአላህ ህልማችንን እውን እናርገው። መሆን የምንፈልገውን ማድረግ የምንፈልገውን በተግባር እናሳያቸው። እኛ እንሻአላህ ይህን ያክል ኧረ አልሐምዱሊላህ የኢትዮጵያ ሰዎች፣ የኢትዮጵያ ልጆች፣ የኢትዮጵያ ሕዝብ ጀግና ነው፣ ጎበዝ ነው፣ በማንነቱ ይኮራል። አልሐምዱሊላህ ከሀገራችን ስንሰደድ አላህን ተወክለን ይወጣን፣ አላህም አላሳፈረንም። አልሐምዱሊላህ ግን ዛሬ ላይ ችግር ላይ ቀንጣለን፣ ወደቅ። ነገ ደግሞ እንሻላ እንነሳለን። ወኔያችንን እናጠንክረው። መሆን የምንፈልገውን ነገር እንሆናለን። መሆን የምትፈልጉትን ነገር ትሆናላችሁ። እንሻአላህ እና ቢዝኒላ ወላሂ እውነቴ ነው። እስር ቤት ያላችሁ እህቶች ወንድሞች አይዟችሁ። እንሻአላህ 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 አላህ ሱብሃነሁ ወተዓላ ነስሩን ያመጣዋል።
አንድ ቀን ሁሉ ነገር ተስተካክሎ የምንፈልግበት ደርሰን ያኔ ኢንሻአላህ ወነተም እንደዚህ ነው ብለን ራሳችንን እንተነላለን። በቃ ከእንግዲህ እንምጣ ውጭ ሀገር ብለው የሚመጡ ህቶቻችን ወንድሞቻችንን ራሱ እንዳናመጣቸው እናመጣለን የምትሉ በቃ በባህር እንኳን ይመጡ ያሱን ነገር ኢንሻአላህ ካሁን ሰዓት ጀምረን ሐላስ አገራቸው ላይ ሰርተው ለፍተው ይኖሩ ጥረው ይኖሩ ኢንሻአላህ። ኧረ ስደት ይብቃን። ኢንሻአላህ ቢዝኒላህ ተዓላ ጀዛኪላሁ ኸይረን። ዛሬ በጣም ስሜታዊ ሆኜ ነው፣ ወላሂ እውነቴን ነው። በተለይ የሶስት ቀን አራሴት እስር ቤት ስትገባ፣ የአራት ወር ህፃን ልጅ እስር ቤት ስትገባ፣ የስምንት ወር እርጉዝ እስር ቤት ስትገባ፣ እኔ ወላሂ የማውቃቸው ናቸው እነዚህ እነዚህ። የአመት ከአራት ወር ልጅ አለች፣ ወተት ነው የምትጠጣ። የእናቷን ጡት አትጠጣም፣ ከልጅነቷም አታውቀውም የእናቷን ጡት። አሁን እስር ቤት ስትገባ እንዴት እንደሆነች እራሱ አናውቅም። ምን አህባር ላይ እንዳለች፣ ምን ቦታ ላይ እንዳለች እኔ ብፈልግ አጥቻታለሁ። የሀገሬ ልጅ ናት። ወላሂ እኔ እናቴት አይደለች የሚያሳዘነች ልጅት ናት። አሁን ሰላም ትሁን ትኑር ትሙት አላቅም። አላህ ይዘንላት፣ አላህ ይዘንልን። ወላሂ እውነቴ ነው። እኔ ከታመሙ ከተባሉት ልጆች ራሱ እሷ ናት ብዬ ነው የማስበው። ለምን አይቻታለሁ። ሰው እንኳ አትቀርበም ልጅት። ግርግር ካለ ማልቀስ ነው። እንደዚህ ተሰው ጋር እንኳ እንደዚህ መጫወት ምናምን አትችልም፣ አትወድም ልጅቷ ህፃነቷ ሰው መቅረብ። በዛ ላይ እንግዲህ ሸርጣዎች እንዴት እንደሚያሰቃዩት እንዴት እንደምታለቅስባት እኔ እንጃ። ብቻ ከባድ ነው እና ኢንሻላህ ውድ እህቶች ቤት ውስጥ ያላችሁ ራሳችሁን ጠብቁ። ትናንትና ወጥቼ ነበር እንደነገርኳችሁ በዛኛው ቪዲዮ አይቻችኋለሁ። ወላሂ እውነቴን ነው። በጣም ነው የሚያስፈራሩ። እኔ በጣም ነው ያስጠሉ። ይበቅ እንዴት ሰው ያኔ አራስ ልጅ የያዘ ልጅ በስነ ስርዓት እያዛ ልጅ ዝም ብለው እየተደባደቡ እንትን እያሉ ብስሚላ ላይ ነው አልሐምዱሊላ ላኩል ያህል እና ኢንሻላህ ራሳችሁን ጠብቁ። ያልወጣችሁ ትናንትና ወጥቼ ነበር በየቦታው እንደቆማቻቸዋለሁ ከሴትዬ ጋር ስለሆንኩ ነው። ዛሬም ብዙ ማክበር ባልሰማም ግን እንደዛው እንደሆነ ነው። እና ራሳችሁን ጠብቁ። እስር ቤት የምትገቡ ሰዎች ራሳችሁን ጠብቁ። ኢንሻላህ እህቶቻችሁን ደግሞ እስር ቤት ስታገኟቸው አሁን የምትገቡ ሰዎች አግዟቸው። ገንዘብም ካላችሁ በገንዘብ ውሃ የሚሸጡ ሰዎች አሉ፣ ይህን ተጠቅመው በውድ ነገር ማለት ነው። ይህን ተጠቅመው አንድ ውሃ በስንት ብር እንደሆነ ምናምን ግምት ሲገመት ሰምቻለሁ። ይሄ ነገር ለምን ይሆናል? ሰው በእህቱ ላይ እንዴት እንደዚህ አይነት ነገር ያደርጋል? እና እንሻላ በጣም እኔ ስሜታዊ የሆንኩ ነው። አላህ ይጠብቃችሁ። ጀዛኪላሁ ኸይረን። አላህ ስብሃነ ወተዓላ በቅርብ እስር ቤት የገቡትን ለሀገራችን አላህ ያብቃን። እኛም እንሻላ በቅርብ ሀገራችን ሄደን ሰላም የምናገኝበት ረፍት የምናገኝበት ኸይር የምናገኝበት አላህ ያድርገን። ስደት ኸላስ ይብቃ በኛ ላይ እንሻላ። ስደት ይብቃ። ሀገራችን ላይ መኖር እንችላለን፣ ማድረግም እንችላለን፣ መሆን የምንችለውን እንሆናለን እንሻላ። አላህ ይጠብቃችሁ። ጀዛኪላሁ ኸይረን። ከዚህ በላይ የምለው ነገር የለኝም።